በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ አይንተ እግዚአብሔር ካህናት አባቶቼ፣ ላይካነ ሚስተር ዲያቆናት ወንድሞቼ፣ በአገልግሎት የምትመስሉኝ ሰባኪያነ ወንጌል መምህራኖች፣ የቤተ ክርስቲያን ጌጧ ውበቷ ፈርጧ የሆናችሁ ምእመናን ወምእመናት፣ ባያሉ በሉል እግዚአብሔር ፍጹም ሰላምና ፍቅ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? በአገር ውስጥም በውጭ አገርም ያላችሁ ውድ የዲያቆን ኖክቲው ቤተሰቦች፣ ተከታታዮችና ተማሪዎች፣ ባያሉ በሉል እግዚአብሔር ፍጹም ሰላምና ፍቅ በያላችሁበት የእግዚአብሔር ሰላም ከኔና ከናንተ ጋር ይሁን፣ አሜን። እመቤታችን ወላዲተ አምላክ ቤዛዊተ ዓለም የአማኑኤል እናት የፍጥረታት ሁሉ እናት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ፣ አሜን። እንደ እግዚአብሔር መልካምና ቅዱስ ፈቃድ ለጥያቄዎቻችሁ መልስ የሚለው ፕሮግራማችን ዛሬ ክፍል 6 ይቀጥላል። እግዚአብሔር አምላካችን ከሁላችን ጋር ይሁን። ለኔ ከመናገረው የምናገርበትን አንደበት ለእናንተም ደግሞ የምትሰሙበትን እዝነ ልቦና እግዚአብሔር አምላካችን ያድለን፣ አሜን። ጥያቄዎቻችሁ በጣም ብዙ ነው። በውስጥ መስመር የሚጠይቀኝ አለ። በዚሁ በኮሚኒቲ ላይ በዩቲዩብ ኮሚኒቲ ላይ የተጠየቁት ጥያቄ አለ። በአጠቃላይ ጥያቄዎቻችሁ እጅግ በጣም ብዙ ስለሆነ ባጭሩ ፈጠን እያልኩ ባለን ሰዓት እንማማራለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። እሺ፣ ሁሉ በርሱ ሆነ። በዩቲዩብ የጠየቀችው ጥያቄ አንደኛ በሰው ሀገር በዋትስአፕ ግሩፕ ውስጥ የሚያስተምሩ የሃይማኖት አባቶች አብዛኞቹ በወር አበባ ወቅት መጽሐፍ ተይዞ አይጸለይም፣ በቃል የምታውቁትን ጸልዩና ስገዱ፣ የአረብ ምግብ እየበላችሁ መጾም አትችሉም፣ በስልክ ንሳ አይቻልም ይላሉ። እኔ ከብዙ መምህራንና ከአንተ ተምሬ በወር አበባ ጊዜ እጸልያለሁ፣ ሌላም ውስጥ ያመንኩበትን አደርጋለሁ። እህቴ ግን አልረዳም አለችኝ። ለምን የቤተ ክርስቲያን አስተምሮ ይለያያል? ባለፈው አልጋ ላይ ወይም ፍራሽ ላይ መስገድ ይቻላል ብለን ነበር። እንዴት እርኩስ መንፈስ ተደብቆ እንዳይጠብቀን ብርድ ልብስንና አንሶላችን በጸሎት ቦታችን ማስቀመጥና አጎዝጉዘን መስገድ እንደሚቻል አባታችን መምህር ግርማ አስተምረውናል። ለእነዚህ ጥያቄዎች መልስ ስጠን ነው። በጣም ጥሩ ጥያቄ ነው። ሁሉ በርሱ ሆነ። የመጀመሪያው ጥያቄ በሰው ሀገር በግሩፕ የሚያስተምሩ አባቶች ሴት እህቶቻችን በወር አበባ ወቅት መጽሐፍ ይዞ መጸለያ አትችሉም፣ እንዲሁ በቃል ብቻ ጸልያችሁ ስገዱ፣ ሌላው ደግሞ የአረብ ምግብ እየበላችሁ መጾም አትችሉም፣ በስልክ ንሳ አይቻልም እያሉ ነው የሚል ነው። እንዲህ የሚል አባት ካለ በጣም ተሳስቷል። አንደኛ ህዝበ ክርስቲያኑን ማዳከም ነው። በመንፈሳዊ ህይወት እንዲደክም ህዝበ ክርስቲያኖች ምእመናት ወምእመናት እንዲደክሙ ማድረግ
ነው የታዘው ማለት ነው። እንደሚል አባት ካለ በጣም ፍጹም ስህተት ነው። የመጀመሪያው ነገር ሴት ልጅ የወር አበባ እርግማን አይደለም። እርግማን አይደለም። የሴት ልጅ የወር አበባ እርግማን በአዲስ ኪዳን ተሽሯል። የሴት ልጅ የወር አበባ እርግማን ሳይሆን የገመጽነሷ ወይንም ማህፀኗ ልጅ ለመውለድ በረከት አበባ መልካም አበባ የወር አበባ ሲባል እኮ በወር የሚታያት አበባ በወር ውስጥ የሚመጣ እንቁላሉ መዘጋጀቱ የማህፀኗ እንቁላል መዘጋጀቱን የሚያጠይቅ እንጂ ባጭሩ እርግማን አይደለም። በአዲስ ኪዳን እርግማንነት ተሽሯል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከአዳም የመጣውን የውርስ ኃጢአት የዘርን ኃጢአት ቆርጦልናል። ስለዚህ እርግማን በአሁን ሰዓት በሰው ልጆች የለም። ከአዳም የተላለፈው እርግማን ቆሟል። ወላዲት አምላክ ስትወለድ የአዳም የዘር የውርስ ኃጢአት አላገኛትም። እመቤታችን ስትወለድ ብቸኛ ከፍጥሯን ሁሉ የአዳም የዘር የውርስ ኃጢአት ያላገኛት መርገመ ሥጋ መርገመ ነፍስ ያላገኛት ብቸኛ የአማኑኤል እናት ወላዲተ አምላክ ይሄ እርግማን ሳያገኛት ሴቶች ሁሉ በእሷ ተቀድሷል። በልጇ በኢየሱስ ክርስቶስ ደግሞ ዓለም ሁሉ ተቀድሷል፣ ወንዱም ሴቱም ማለት ነው። ስለዚህ የወር አበባ እርግማን አይደለም። ሴቶች በወር አበባ ጊዜ መጽሐፍ ቅዱስ ይዛችሁ ማንበብ ትችላላችሁ። የመዝገበ ጸሎት ይዛችሁ መጸለይ ትችላላችሁ። ይሄ ከወር አበባ ጋር ምንም የሚያገናኘው ነገር የለም። ቤተ ክርስቲያን ገብታችሁ እህቶቻችን ማስቀደስ ትችላላችሁ። ቤተ መቅደስ ውስጥ ሳይሆን የቤተ ክርስቲያን አጸድ ውስጥ፣ የቤተ ክርስቲያን ግቢ ውስጥ መግባት ትችላላችሁ። ቤተ መቅደስ ግን መግባት አትችሉም። በወር አበባ ጊዜ መግባት የማትችሉት የወር አበባ መርገም ሆኖ ሳይሆን በቤተ መቅደስ ውስጥ የክርስቶስ ደም ብቻ መንጠብ ስላለበት ነው። ወንድ ልጅ ማንኛውም ወንድም ቢሆን ደም ቢነጥብበት ወይንም እጁ ቢቆረጥ ደም ቢፈሰው ቤተ መቅደስ ዕለቱኑ አይገባም፣ የዛን ዕለት አይገባም። ለምን? ቤተ መቅደስ ውስጥ የክርስቶስ ደም ብቻ ነው መፍሰስ ያለበት። ሴቶች ግን በግቢ ውስጥ መቆም፣ በአጽረ ግቢ ውስጥ፣ በቤተ ክርስቲያን አጽረ ግቢ ውስጥ መቆም፣ ማስቀደስ፣ መጸለይ ትችላላችሁ። የወር አበባ ጊዜ ስለሚደክማችሁ ለመስገድ ያቅማችሁን አነስ ያለ ስግደት ትሰግዳላችሁ። ለምን? ሴት ልጅ በወር አበባ ጊዜ ወገቧ ይደክማል፣ ጉልበቷ ይደክማል፣ ወገቧ ደግሞ ይታመማል፣ ሆዷ የሆድ ቁርጠትም ይይዛችኋል አብዛኛው እህቶቻችን። ይሄ ስለዚህ ገዛ ነው። ስትሰግዱ በመጠኑ ስገዱ፣ ግን ስትጸልዩ ቆማችሁ የምትችሉትን ያህል መዝገበ ጸሎት ይዛችሁ ጸልዩ ጸልዩ። ምንም ከወር አበባ ጋር የሚያገናኘው ነገር የለም። እንደሚሉ አባቶችም ህዝበ ክርስቲያኑን እያዳከሙ መሆኑን በደንብ ማወቅ መረዳት አለባቸው። ሌላው የአረብ ሀገር ምግብ እየበላችሁ መጾም አትችሉም ይላል። ከዚህ በፊት መልሼዋለሁ። በአረብ ሀገር ያላችሁ አሰሪዎቻችሁ ከፈቀዱላችሁ፣ እኔ ክርስቲያን ነኝ፣ በእኔ ጾም ወቅት የጾም ምግብ እየሰራሁ ልብላ፣ እናንተ ደግሞ ለእናንተ የሚገባውን ምግብ ማንኛውም ምግብ አዘጋጃለሁ ብላችሁ ያን አስፈቅዳችሁ ማድረግ ትችላላችሁ፣ መጾም ትችላላችሁ። እስከ 9 ሰዓት ከፈለገ እስከ 6 አርያም እስከ 9 ጾማችሁ እስከ ምሽትም ጾማችሁ ከፈለጋችሁ ከዛ የጾም ምግቡ መብላት ትችላላችሁ። የአረብ ምድር እየኖራችሁ አትጾሙ መጾም አትችሉም የሚባል ነገር ይሄ የለም። ይሄ የመንፈስ ቅዱስ አስተምህሮ አይደለም፣ የአጋንንት አስተምህሮ ነው። አትጹሙ አትጸልዩ የሚል የመንፈስ ቅዱስ አይደለም። ስለዚህ መጀመሪያ ምን ማዳመጥ እንዳለባችሁ በደንብ ብትረዱ መልካም ነው ማለት ነው። ሌላ ደግሞ በስልክ ንሳ አይቻልም አሉ። እሺ፣ በጣም ጥሩ ነው። በስልክ ንሳ አይቻልም። እኛም ከዚህ በፊት እኔ መልሼዋለሁ። በስልክ ንሳ የሚገባው በተለያዩ የዓለም ክፍል ያሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምዕመናን ልጆች አሉ፣ ካህናት የማያገኙ በዚህ በተለይ በዚህ በወረርሽኝ በበሽታ ዘመን ከቤታቸው የማይወጡ አሉ። እና ከኃጢአታቸው በና ከና ኃጢአታቸው ይሙቱ ቢገኝ በተገኘው ነገር በስልክ
በስልክ እኮ ንሳ ቢገባ በካ ካህኑ ነው በጆሮ የሚሰማው እግዚአብሔር ኃጢያትን ይሰማል እኛ ዋናው መናዘዛችን ነው ትልቁ ነገር በውጭ ሀገር ያላችሁ ተናዘዛላችሁ የሚሰማው ካህኑ ነው ከዛ ካህኑ የማይሰራ ኃጢያት እግዚአብሔር ይፍታሽ እግዚአብሔር ይፍታላ በግጥ ንሳ ሲሰጥ ቀኖና ሲሰጥ ምጽዋት ስግደት ጾም ይሰጣል ስግደቱ ቤተክርስቲያኑስ ብቻ ነው የሚደረገው የቀኖና የንሳ ስግደት ቤተክርስቲያኑስ ብቻ ነው መስገድ የሚቻለው ጾም አለ ምጽዋት አለ ምጽዋቱም ለነዳያን መመጽዋት ነው ስለዚህ ያ ውጭ ሀገር ያላችሁ ግን በቤታችሁ ውስጥ የጸሎት ቦታ አዘጋጅታችሁ ጸሎታችሁ ጋር ማስ እንድትሰግዱ ይደረጋል ምክንያቱም አባቶቻችን ጥበበኛ ናቸው ክርስትና ጥበብ ነው ስለዚህ ሰው ባለበት ደረጃ ባለበት ሁኔታ ክርስትናውን እንዲያጠናክር ነው የሚደረገው ካህናት ጥበበኞች ናቸው ካህናት ጥበበኞች ናቸው አንዱ መንገድ ቢዘጋ በአንዱ መንገድ ይሄዱበታል ከንስሐ አባት ጋር መመካከር ለዚህ ነው ንስሐ አባቶቻችን በጣም ጎበዞች ናቸው ንስሐ አባት በባሪው ጎበዝ ነው ካህን መንፈስ ቅዱስ ስለሆነ በውስጥ ያለው ንክሰት ነጉት ያላችሁበት ሁኔታ ይረዳና እንዴት ቀኖና መስጠት እንዳለበት ያውቃል ይሄ ብዙ ካህናት ንስሐ ሲሰጡ ይረዱታል ብያ አምናለሁ አስባለሁ በስልክ ግን ንስሐ ይቻል የሚል አባት ካለ ተሳስቷል ኢትዮጵያ ውስጥ ሆናችሁ ግን በንሳ በስልክ ንሳ መግባት አትችሉም ንሳ መግባት የምትችሉት ውጭ ሀገር ሆናችሁ በአካል ካህን ማግኔት የንሳ አባት ማግኔት የማትችሉ ህዝበ ክርስቲያኖች ናችሁ በስልክ ንሳ መግባት የምትችሉት ማወቅ ያስፈልጋል እዚህ አዲስ አበባ ቁጭ ብሎ ካህን ንሳ አባቱ ጋር ደውሎ አይ በስልክ ንሳ ልግባ ቢል ይሄ ሹፈት ነው እንደዚህ አይነት ነገር አይቻልም በውጭ ሀገር ያሉ በሩቅ ምስራቅ ሀገር ያሉ ካህን ማግኔት የማይችሉ ከቤት መውጣት የማይችሉ ቤተክርስቲያን በሀገራቸው ውስጥ የሌለ ካህን የማያዩ ሰዎች ንስሐ በስልክ መግባት ይችላሉ ኢትዮጵያ መምጣት የማይችሉ ሰዎች ተሆኑ ግዴታ ምንም አማራጭ የለም ስለዚህ ቤተክርስቲያን እንደዚህ ትፈቅዳለች ቤተክርስቲያን ጥበበኛ ነች እንደዚህ ብቻ የሚያይ ሰው ክርስቲያንና አገልጋይ መኖር የለበትም ስለዚህ እንዴት ነው ክርስትናችን ማጠናከር ያለብን ባለበት ቦታ ሁሉም ሰው አውሮፓ አሜሪካ ምስራቅ ኤዥያ አፍሪካ ውስጥ ያሉ ሰዎች ባሉበት እንዴት ክርስትናቸውን ያጠናክሩ እንዴት ክርስትናችን ይስፋፋ ጌጎችም እንዴት ወደ ክርስትናችን ይምጡ ብለን ነው እንጂ የበለጠ ባሉበት እያመቻችን ክርስትናችን እንዲኖሩ ነው እንጂ ማድረግ ያለብን ሁሉ ነገር ከዘጋጋ ነውማ ጭራሽ ብዙ ሰው ይጠፋል ስለዚህ እንደዚህ አይነት ነገር አይቻለም እንደዚህ አይነት ነገር እንደዚህ በራዋ ጊዜ አትጸልዩ እንደዚህ ንሳ መግባት አይቻልም እየተባለ በውጭ ሀገር ያሉ ምዕመናትን ማስጨነቅ ተገቢ አይደለም እንደዚህ አይነትም ካህን ካለ ትክክል አይደለም ካህናት ባካችሁ ለግጆቻችሁ ለህዝበ ክርስቲያኑ አስቡ ባሉበት ቦታ እግዚአብሔር በሰጣችሁ ስልጣነ ክህነት አገልግሉ አታስጨንቋቸው ቤተክርስቲያን በሚትፈቅደው አስተምህሮ መሰረት ቤተክርስቲያን አስተምህሮ መሰረት እናንተ ደግሞ ሚዛናዊ ሆናችሁ ካህን ማለት ሚዛናዊ ነው ዳኛ ነው ስለዚህ ባለ እንደዛው ውስጥ ሆናችሁ ነው ምዕመናን አቅፋችሁ ምዕመናን እኮ መንከባከብ ያስፈልጋል ምዕመናን መንከባከብ ያስፈልጋል ማስጨነቅ አያስፈልግም ካህን ደግሞ ጥበበኛ መሆን አለበት ሁሉ ነገር ዙሪያ ገባውን ማየት የሚችል መሆን አለበት ስለዚህ ከዘመኑ ዋጁ እንደሚል አንድ ሰው ባለበት ሁኔታ የሚሆነውና የሚደረገው ነገር አድርጎ ቀኖና መስጠት የተሻለ ነው ይሄን ነው የምለው እሺ ይሄው ባለፈው አልጋሬ ወይም ፍራሽ መስገድ ይቻላል ብለናል እኔ ጸሎት ቦታዬ ጋር ፍራሽን አልጋዬን አንሶላዬን አምጥቼ ሰግዳለሁ ጸልያለሁ በገሻታችን ልክ ነሽ እኔ አልጋችሁ ጋር አልጋቹ ላይ ስገዱ ያልኳችሁ ሰዎች ለግት አይነጥላ የሚገናኛችሁ ሰዎች የዝሙት መንፈስ ለግት አልጋቹ ላይ የሚገናኛችሁ ሰዎች በአልጋቹ የተመተተ ሰዎች ትዳራችሁ የሚበጠበጥ ሰዎች በአልጋሪ አግስማማ ያላችሁ ባለ ትዳሮች አልጋቹ ፍራሻችሁ ላይ ጸልዩ ስገዱ ያልኩት በየቀኑ አይደለም
በየቀኑ ሲሆን በሳምንት አንዴ ነው እንጂ በየቀኑ አርጋችሁ የጸልዩ ስገዱ የሚባል ነገር አራስተማልኩ ሲዛጋ ብትሰግዳችሁ ብትጸልዩ ሰግዳችሁ ብትተኙ ህልም መጥፎ ህልም ያስቸግራችሁም አይነ ጥላ አይገናኛችሁም ባልጋችሁ የተመተተ ትዳራችሁም የጠብጥ የመተት መንፈስ አይጠጋችሁም ያልኩት አልጋ ብቻ የሚመተት መተት ስላለ ማለት ነው ስለዚህ በዚህ ሁኔታ እንድትረጂ ፈልጋለሁ ማለት ነው ታችን እሺ ጌራ ጎዶሊያስ አጎታክስ የግጅግጅ በሙሉ በእያንዳንዱ ቤት አንዳንድ ሙስሊም መናፍቅ አለ ገጠር ይያለው እንዳየውት ከሆነ በጉራጌ ባህል ተብለው የሚከበሩ በዓላት አሉ አሁን ግን አንዳንዱ ቢቀርም ያልቀረ አለ ንዋር 8 ወይም 10 ሳምር የሚባሉና እንደ ተረዳውት ከሆነ የክፉ መንፈስ አመልኮ እንደሆነ ነው አሁን የተረዳውት እና እኔ ያለውስ በስደት ነው አበቀው እግዚአብሔር ከፈቀደልኝ ይገባ ነው ምን ላደርግ በጣም ያሳሰበኝ ምክንያቱም ሰይጣን ቤተሰቦችን የጨረሰብኝ እንደሆነ የተረዳውት ነው ብሏል ወንድምም በቀው የዩኒቨርሲቲ መምህር ነበር ኦቨርዶዝ መድኃኒት ወስዶ ህይወቱ አልፏል ብሏል የወንድምሽ ነፍስ እግዚአብሔር አምላክ ይማርልን በአብርሃም በኢሳቅ በያዕቆብ አጠገቢያኑ ግልሽ ታችን ይራው መፍትሄው ምንድነው ካህናትን ወስደሽ መምህራን ወስደሽ አንቺም አስተምረሽ ይሄን ዳይነት ነገር በአዳም ልኮ ትክክል እንዳልሆነ አስተምረሽ መመለስ ነው በማስተማር መመለስ ነው ጸሎት አስተምራቸው ካንቺ ብዙ ስራ እንደሚጠበቅ ማመን አለብሽ በማስተማርና ከዚህ ከባዳም ልኮ እንዲወጡ ማድረግ ያንቺ ፈንታኑ ይደግሙ እንዲያግዙሽ መምህራኖች ባቀያቢያ ካን እንዲያግዙሽ ብታደርጊ መልካም ነው ማለት ነው እሺ ኔራ እሺ ጌጋ ምንድነው ጌጋ ጥያቄ ቡና ሴሬሞኒ ቡና ሳይቀራረብ መጠጣት በማሽን የተሰራ ዊዝ ካፕ ካፕቺኖ አጋንንት ይስባሉ ወይ ነው ያገቸው ምንም አጋንንትም ይስቡ አይደሉም ስለዚህ ካፕቺኖ ማኪያቶ ቢጠጣ አጋንንትን አይስብም አጋንንትም ይስብ ነገር አይደለም አጋንንት የሚሳውት የአጋንንት ስራ ሲሰራ ነው አጋንንት የሚመጡት የእግዚአብሔርን ስራ ስንሰራ የእግዚአብሔር መንፈስ ይመጣል በነገራችን ላይ ቅዱስ መንፈስ ምርኩስ መንፈስ የሚመጣው የነሱን ስራ ስንሰራ ነው ቅድስና ስንሰራ የቅዱስ መንፈስ ቅዱስ ይቀርበናል የረከሰ ተግባ ስናደርግ ደግሞ እርኩሳ መናፍስ ይጠጉናል ማለት ነው ስለዚህ ማወቅ ያስፈልጋል አጋንንት በምን እንደሚሳቡ ማለት ነው ስለዚህ በደንብ ማወቅ ያስፈልጋል ምንም ነገር ስንበላ ስንጠጣ ደግሞ ባርከን መብላት መጠጣት ያስፈልጋል ማለት ነው ስለዚህ እቴ በዚህ እንደተመለሰግሽ እረዳለሁ ማለት ነው እሺ እሺ አበበ ወንድማችን አበበ ምንድነው ያለው እሺ ራሴ እንዳጠፋ ይገፋፋኛ የሚታየኝ ገመድ ብቻ ነው አንገቴ ጋር እንቅ ያደርገኛ ግንባሬ ላይ የሚጓጓጥ ነገር አለ ጭንቅላቴ ይወጠራል ዶክተር ጋር ሄጂ ጭንቅላት መድኃኒት መጀመር አለብሽ አግኝ ኦኬ እሺ ቀጣ ሴትነሽ አበባ የምትባል ይሄ የጭንቀት መንፈስ አጋንን ተሰራውነ ጸሊ በደንብ ቀጥቅጪ በመቁጠራ ጭንቅላትሽ ነው የጭንቀት መንፈስ ስለሆነ ጭንቅላትሽን በመቁጠራ ቀጥቅጪ ጸሊ ስገጂ ጾሚ ካንቺ የጭንቀት መንፈስ ይርቃል እቴ መፍቴው ስግደት ጾም ጸሎት ስግደት ንሳ መግባት ቅዱስ ቁርአን መቀበል ነው አጋንንትን የሚያቀው ሁሉላችን መጋዳት ያለብን ይሄ ነው ስለዚህ በዚህ መሰረት አደግ እሺ አብዛኞቻችሁ የምትጠይቁኝ ጥያቄ የተደጋገመ ነው ባካችሁ አንድ ሰው የጠየቀው የራው ሰው ባይደጋግም የመለስኩት ደግሞ አለ እስከ ክፍል 5 ደጋግማችሁ ይሁት የተመለሰ ጥያቄ ድጋሚ እየጠየቃችሁኝ ስለሆነ ይሄኛው ትክክል አይደለም ባካችሁ አጠየቀ ጥያቄ አዳዲስ ብትጠይቁ መልካም ነው እሺ ወለ ሰማይት እኔ በምኖርበት አካባቢ በዘልማድ
የቄብ ዶሮ እንቁላል ቂቤና ዛጎል ተቆርጦ ይፈጭና አዋቂቤ ተሂዶ በስማችን የሆነ ነገር ደግሞ ለሶስት ቀን እየተመላለሰን ራሳችን ይቀቡና ገኔም ተቀብቻ ገባክን ስለዚህ ነገር ካወቅ ግልጽ አደግልኝ ድንገት መንፈስ ገብቶብኝ ከሆነ ይገባል ለምን አይገባም ቂቤ ተቀብቶ አጋንንት አዋቂቤ ሳይሆን አሁን አንተም ወለ ሰማይ ሴት ኮንሽ ወይንም ወንድ ኮንክ አዋቂቤ ታደግም ጠንቋይ ቤት በጉ አዋቂ አይባልም አንዳንድ ሰዎች ስሙን ያቆላባጠሱ አዋቂ ቤት እንዴ አዋቂ ነው ምናምን ባለ አጠንቋይ ነው አጋንንት ነው አጋንንት አጋንንት ቤት እጄ ያጋንንትን ምግብ ወይንም ያጋንንትን ያጋንንት የተሰዋውን መስዋዕት ተቀባው ትገባብኛ ጋር አዎ በትክክል ይገባል የገባውን ማስወጣት ነው የሚያስፈልገው ስለዚህ ይሄንን ማድረግ ነው እሺ ጌጋው ጥያቄ እሺ ስንታየው በውስጤ ቅዱስ መንፈስ እንዳለ ይስማኛ በመጸልይ ሰዓት ሐሳቤ ከኔ ጋር አይሆንም በአፍ ያነባለው ሐሳቤ ግን ብዙ ቦታ ደርሶ ይመለሳል ደግሞ በተከታታይ መጻግ ያልቻልኩም አቋግጣው አንድ ቀን መጸልይ አንድ ቀን ዘላለው የሚል ነው በአጠቃላይ ይሄ ደግሞ ወንድማችን ጽና በጽናት ነው እርኩስ መንፈስ የሚሸኘው መዳን የሚቻለው ስለዚህ በጽና በየቀኑ ጸሊ ውጊያውን በደንብ ካራሸነፍክ መንፈስ ዲያብሎስ ሜዳ ይችግም ማለት ነው እሺ እሺ ሚስጥረ አንደኛ በጣም ጥሩ ጥያቄ ነው በበዓላት እንዲሁም በሰንበት ቀን ከሆነ ስራ ይሰራም ይባላል ለምሳሌ ልብስ ማጠብ ወፍጮ ማስፈጨት ጥፍር መቁረጥና ሌሎችም ስራዎችና ስራ የማይሰራባቸው ቀናቶችና የሚሰራባቸው ቀናቶች የትኞቹ ናቸው የሰንበትና የግዝት በዓላት ስራ አይሰሩም አባቶቻችን የደነገጉልን ስርዓት ነው በሰንበት ጥፍር መቁረጥ ልብስ ማጠብ ወፍጮ ማስፈጨት ይሄ በጣም ውግዝ ነው የተወገዘ ነገር ስለሆነ ማድረግ ያስፈልግም በሰንበት እና በግዝቷ አይደረግም ሁለተኛ ጥያቄ ልጆችን ያቆረብኩ ቀን እንዲሁም እናቴ ቆረበች ቀን በዛን ቀን ብቻቸው እንዳይሆኑ ሰው አጠገባቸው ሳይሆን እንዳይተኙ ብቻቸውን ከቤትም ቢሆን ብቻቸው እንዳይንቀሳቀሱ ክፉ መንፈስ ያስደንግጣቸውና በሽታ ይጠራቸዋል ይባላል ይሄ ምን ያህል እውነት ነው ሐሰት ነው እውነት ሳይሆን ሐሰት ነው አባባል ነው ውሸት ነው ውሸት ሰው ቅዱስ ቁርባን እንዲፈራና እንዲሸሽ የተደረገ የአጋንንት ወሬ የተነዛ የአጋንንት ወሬ ነው እንዲህ አይነት ለቅዱስ ቁርባን የተዛባ የሐሰት ወሬ አትስሙ ሰው ብቻውን ያው የቆረበ ቀን ይባላል ምንም ችግር የለውም የሚጠብቀው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ጋውን ክቡ ደሙን እኮ ሲቀበል ክርስቶስ በውስጡ ይገባል ቅዱሳን መላእክት ባጠገቡ ክንፋቸውን ዘርግቶ ይጠብቁታል የሳዘይ ሰይፋቸውን መዝዞ ይጠብቁታል ምንም አይነካው አብረው ሰው አጠገቡ ይኑር የሚባለው እኮ ለክብሩ እንጂ አጋንንት እንዳይመተው ምናምን ባል አጋንንት ይመተዋል ከተባረማ የቅዱስ ቁርባን ቀን አጋንንት ይመተዋል ከተባረ ይሄ ክህደት ነው የክርስቶስ ስጋና ደም አይጠብቅም አያድንም ብሎ የክርስቶስ ስጋና ደምን መካድ ነው ይሄ ክህደት ነው ይሄ ክህደት ስለሆነ እንዲህ አይነት አስተሳሰብ ተለምዶ ዝም ብሎ የዘልማድ ክርስትና የዘልማድ ወሬ ነው እንጂ ትክክለኛ የቤተክርስቲያን ማስተምሮ አይደለም ማለት ነው ይሄው የአይምሮ መተት ማለት ምን ማለት ነው? አንድ ሰው የአይምሮ መተት በአይምሮ ከተመተተ ከተያዘ እንዴት ነው ከዚህ ክፉ መንፈስ መላቀቅ የሚችለው? የሚል ነው። የአይምሮ የሚመተት መተት አንደኛ ወይንም ግለሰቡ እንዲያብድ እብደት ውስጥ እንዲገባ ወይንም በጭንቀት መንፈስ በጭንቀት እንዲታመም ሶስተኛ ደግሞ የአይምሮ ዕውቀት ወደ ሌላ ሰው እንዲሄድ ወይንም ፈዞ ደንግዞ ቤቱ እንዲቀመጥ እንዳይሰራ ነው የሚደረገው ለዚሁ ያው የአምልኮ ህይወቱ መጀመር የውጊያውን ህይወት መጀመር ነው ከዚህ ጋር መላቀቅ ስለዚህ መልሶች ይሄ ናቸው ማለት ነው እሺ የዝን ዩቲዩብ እሺ የታችን ስለ ስግደት ለምሳሌ ዛሬ 12 ቢሆን ለሚካኤል ለቅዱስ ሚካኤል ለብቻው አድንኖ
አድንኖ በሰግድ ያምልኮ ስግደት ከጸሎት ጋር የሚሰገደው ሰግድ በሰግድ በአንድ ቀን የየብቻው በሰግድ ችግር አለ ውድና ቀዳሚ ሰግድ አይሰገድም ይባላል። እኔ የሚሰግደው አድንኖ ነው ውድና ቀዳሚ ውድና ቀዳሚ ነው ወይ ሳይደግም ወተኛ ቦራባ ጊዜ ቤተክርስቲያን ሄጂ አጥግቢ ሆኜ መጸለይ እችላለሁ ወይ ነው። እሺ የመጀመሪያው ጥያቄ ሽቴ ለቅዱስ ሚካኤል በቅዱስ ሚካኤል ቀን ይሰገዳል በግንባር ሙሉ ለሙሉ። እኔ ኳስ ተመጋ ለቅዱስ ሚካኤል በደንብ ነው ምን ሰግደው ለክብሩ ለጸጋው ለቃል ኪዳኑ ለጠባቂነቱ ለአማላጅነቱ ለሊቀ መላእክነቱ ይሰገዳል። ከዚህ በፊት የሚያስተማርኩት ትምህርት አለ ስለ ቅዱስ ሚካኤል ብዙ ትምህርት አስተምራለሁ ብዙት መልክ አስተምራለሁ። ካህኑ ኢያሱ ነው የኛ ወገን ሚካኤል የሚለው በሰኔ 12 የለቀቁት ትምህርት አለ እዛሬ ገብታችሁ በደንብ ተማሩ። ካህኑ ኢያሱ ነው ቅዱስ ሚካኤል ወይ ከኛ ወገን ወይ ሲለው አዎ እኔ እግዚአብሔር ሰራዊት አለቃውኝ ወደ አንተ መጥቻለሁ ሲለው ነው ተደፍቶ በግንባሩ ሰገደለት ለመላኩ ሰገደለት ይላል። ስለዚህ ወድቀን ነው መስገድ ያለብን ለቅዱስ ሚካኤል። ለቅዱስ ሚካኤል ስንሰግድ የጸጋ ስግደት ነው። ለእግዚአብሔር ስንሰግድ ያምልኮ ስግደት ነው የምንሰግደው። እኛ ዋናው ከኛ የሚጠበቀው አንድ አባት ምናሉ የጸጋ ስግደት ያምልኮ ስግደት ብለው ተማሪዎቻቸው ሲከራከሩ ሲያዩ እናንተ ዝም ብላችሁ ስገዱ መልአኩ የራሱን ድርሻ ይወስዳል ወላዲት አምናት የራሷን ድርሻ ተወስዳለች ኢየሱስ ክርስቶስ እግዚአብሔር የራሱን ድርሻ ይወስዳል አላችሁ ይባላል። ስለዚህ እኛ ከኛ የሚጠበቀው ስግደት ነው በቃ ዝም ብሎ መስገድ ያለ ምንም ጥያቄ መስገድ ባለመጠራጠር መስገድ። ስለዚህ ስለ ስግደት ያስተማንኩትን ትምህርት ወደ ኋላ ሄዳችሁ ተመልከቱ ባካችሁ ብዙ ትምህርቶችና መልሶችን እንደምታገኙ በዛ አምናለሁ። እሺ ሌላው ጥያቄሽ በወር አበባ ጊዜ ቤተክርስቲያን ሄጄ አጥግቤ ሄጄ መጸለይ እችላለሁ? አዎ ቅድም መልሼዋለሁ። ሴቶች በወር አበባ ጊዜ ቤተክርስቲያን ሄዳችሁ ይቅርታ ያው ትንሽ ሸሚዜ ነጠቃ በደንብ ስለሚሸራተት ነው። እሺ መጸለይ ትችላላችሁ በወር አበባ ጊዜ ማለት ነው። እሺ ሌላው ሴት ለምን ባርካ ማረድ መባረክ የማትችለው ለምንድን ነው? መባረክ ማረድ የማትችለው ይህ ትውፊት ነው እንጂ ዶግማ አይደለም። ምንም ችግር በቃ ወንድ ካላገኘች ማረድ ትችላለች። ምንም ችግር ዶግማ አይደለም፣ ይህ ትውፊት ነው። እሺ አራተኛ ሴት የማይጸልየው ጸሎት አለ። ሴት የማይጸልየው ጸሎት ለምእመናን ተብሎ የተዘጋጀ ጸሎትን ምእመን ወንድም ምእመን ሴትም መጸለይ አለባት። ለካህኔ የተዘጋጀን ምእመናን ወንድም ሴትም መጸለይ የለባቸውም። የካህናት ጸሎት ሌላ ነው፣ የምእመናን ጸሎት ሌላ ነው። የምእመናን ጸሎት ሲባል ወንድም ሴትም ያካትታል ማለት ነው። እሺ አምስተኛ መቁጠሪያ ይዞ በእጃቸው ይቆጥራሉ ምን እያሉ ነው ወይስ ትርጉሙ ምንድን ነው? ከዚህ በፊት ስለ መቁጠሪያ ያስተማርኩትን እህቴ ሄደሽ ተመልከች። ኪራሬ ሲሆን 12 ጊዜ እግዚኦ ማርያምን ክርስቶስ፣ 12 ጊዜ በእንተ ማርያም ማርያምን ክርስቶስ እያሉ ይጸልያሉ። እንደዚህ የሚቆጠረው ማለት ነው። እሺ ስድስተኛ ሰባቱ ሊቃነ መላእክት ትምህርቱን አዳምጫለሁ። የመምህር ዶክተር ዘበነ ሲያስተምሩ ግራ ገባኝ። ምንም ግራ ያጋባሽ ሰባቱ ሊቃነ መላእክት አስቀምጠሻቸዋል። አንቺም በእርግጥ ስማቸው ስለሚወራገስ ነው። እሺ አሁን ለምሳሌ መምህር ዶክተር ዘበነ እና ቀሲስ ዶክተር ጌጤ ስድስተኛና ሰባተኛ ብዙ ጊዜ ቅዱስ ሳቁኤልና ቅዱስ አፍኒን የሚባሉ አሉ። ቅዱስ አራትያል እና ቅዱስ አናንኤል፣ ቅዱስ አዳኪያልም የቅዱስ ሱሪያልም የሚባሉ አሉ። እሺ ለምሳሌ አሁን እዚህ ጋር የምታዩት የእኔ ቅዱስ ሱሪያል ሊቀ መላእክት የሚባላል። በእርግጥ ሊቃነ መላእክት በአጠቃላይ ሊቃነ መላእክት ዘጠኝ ናቸው። ሊቃነ መላእክቱ ስለ ሊቃነ መላእክት አጠቃላይ ዝርዝር ስማቸው በማን ላይ እንደተሾሙ በስማቸውን እና ድርሻቸውን በደንብ ሌላ ቀን አስተምራችኋለሁ።
ግን ይሄ የሚያምታታ አይደለም። ሁለቱም መመራኖች ልክናቸው ስማቸው ስለሚወራገስ ነው። ቅዱስ አናኔ ግን ቅዱስ ወራይ ነው ብለው ሊቃውንቱ ስለሚያስተምሩ ማለት ነው። ቅዱስ ሳቄ ቅዱስ አፍኒን ቅዱስ አፍኒንን ቅዱስ ወራይ ነው ብለው ሊቃውንቱ ያስተምራሉ። ስለዚህ ይህንን በደንብ ማወቅ ያስፈልጋል ማለት ነው። እሺ ያንዳንዱ ሳቹ አማግኛችሁ ጋር ማይነብ ቢቀርታ ገመመለስ በጣም ያስቸግራል። እሺ ሌላው ጥያቄ ሐዋ በራሴ አልተማመንም በጣም ፈራሉ በራስ መተማመን የለኝም ምንም እነት ዩኒቨርሲቲም ቢኖር ማውራት አልችልም ነው ያገቹ። ይሄ አይነ ጥላ ሰው ነው ባክ ስገጂ ቀጥቅጭ። እሺ አይነ ጥላ ነው እንደዚህ የሚያደርገው ሴቶች አይና አፋር እንዲሆኑ ያደርጋል። እሺ እሺ እግዚአብሔር ያክብራችሁ እግዚአብሔር ባርካችሁ። የመጨረሻ ጥያቄ በቃ የመጨረሻ ጥያቄ ዳና ዳና አሚን ለመገቃታችሁ በጣም አመሰግናለሁ እግዚአብሔር ይባርካችሁ እግዚአብሔር ይቀድሳችሁ። አንደኛ ጥያቄ ከነሳ ስግደት ውጪ መቁጠር አይቻለም መቁጠር ካተቻለ በቀን 41 ወይም 64 ወይም 105 እና ከዛ በላይ መስገዳችን እንዴት እናውቅ እንችላለን? ይራክ በተለያዩ ቴሌቪዥን ሾዎች ላይ የምናያቸው ማጂክ ታለንት ከእግዚአብሔር የሚገኝ ነው ወይስ ከክፉ መናፍስ የሚገኝ? ከዚህ ጋር በተያያዘ በዚሁ በአገራችን በአንዳንድ ክፍለ ሀገራት ሰብላቸው ዝናብ እንዳይዘንብበት አሁን ንፋስ እንዳይመታው ጸሎተ በረድ የሚባል ጸሎት እየጸለዩ ሰብላቸው ዳርዳሩን አንዳንድ ነገር እየቀበሩ ያንን ዝናብና አውሎ ንፋስ ይመልሱታል። ማለትም ወደ ሌላ ቦታ ሄዶ እንዲዘንብና አውሎ ንፋሱም ሌላ ቦታ እንዲነፍስ ያደርጋሉ። አሁንም ድረስ ማለት ነው። ይህ ከእግዚአብሔር የሚገኘው ወይስ ከአጅሬ ያው ከጋንጬ ነው የሚገኘው ወይ? ብራገጽ ሶስተኛ ጥያቄዋ ብዙ ነው። ይሄን ጥያቄ ዳና በጣም በጣም ትልቅ ጥያቄ። እኔ እግዚአብሔር ይባርክሽ ሴት ኮንሽም እግዚአብሔር ይባርክሽ ወንድ ኮንክም እግዚአብሔር ይባርክ 15 ጥያቄ እንደየቀችው በጣም ወሳኝ የሆነ 15 ጥያቄ በተለይ የምፈልገው ስለ ጸሎተ በረድ። አሁን እንዲህ ሲባል ብዙ ሰው አያምንም አደገ ጸሎተ በረድ ወይንም የበረዶ ጸሎት ማለት ነው ተደግሞ ዝናብ ይዘንባል ወይንም ይቆማል የሚባል ነገር አለ። በትክክልም ይሄ ነገር እውነት ነው ወይስ ሐሰት ነው የሚለውን በሚቀጠለው በክፍል 7 ጥያቄዎቹን መልሳቸዋለሁ። 15 ጥያቄ ነው ለሁሉም በደንብ መልሳለሁ። ሰፊ ስለሆነ አንድ ክፍል ክፍል 7 ያንቺን ብቻ መልስልሻለሁ ወይንም መልስ እሺ ዳንኤል ነው የሚባለው። አዎ ዳንኤል ነው የሚባለው። ዳንኤል እግዚአብሔር ይባርክ እግዚአብሔር ይቀድስ። ያንተ ጥያቄ በደንብ ነው የምመልስልህ ሰፋ ባለ ሰዓት በክፍል 7 እመልስልሃለሁ። ስለዚህ በደንብ ክፍል 7ን በጉጉት ጠብቁ። 15 ቀድሜ ስራያቸው ነው ጥያቄዎቹን ከዚህ በፊትም ወሳኝ ጥያቄ ስለሆነ ነው አንድ ክፍል ይዤ ዳንኤል መልስላለሁ ማለት ነው። ስለዚህ ሌሎቻችሁ እንደተመለሰላችሁ አምናለሁ። አዲስ ክፍል 7 ከጨረስን በኋላ እንደ አዲስ እንጀምራለን። እንደ አዲስ ጥያቄዎቻችሁ ማቅረብ ትችላላችሁ። ያልተጠየቁ ጥያቄዎች አጠግ ባለመልኩ ይፈል 5ም ቢሆን 10ም ቢሆን ጠይቁ። የፈለጋችሁትን ያ ጠይቁ። ግን ነገር ግን ያልተጠየቁ ጥያቄዎች ያልተደጋገሙ አጠግ ባለመልኩ አቅርቡ መልስላችኋለሁ ማለት ነው። የእግዚአብሔር አብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የወላዲተ አምላክ የእመቤታችን የወላዲተ አምላክ የድንግል ማርያም አማላጅነት የቅዱሳን ተራዳይነት ከሁላችን ጋር ይሁን። ኢትዮጵያ ሀገራችንን ሰላም ያደርግልን ህዝቦቿንም ይጠብቅልን አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን አሜን።